አመራር እቺ ዞን ትኖር ይባል ከዚህ በላይ ሰው ይሞታል ጭራሽ እኮ አይሞትም ጭራሽ ባለሙያው ስስተት ውስጥ አልገባም ወይ ያል አመራር እቺ ዞን ትኖር ይባል ከዚህ በላይ ሰው ይሞታል ጭራሽ እኮ አይሞትም ጭራሽ ያለም ሁሉም የሴክተር መስሪያ ቤት ኃላፊዎች ቢነሱ ጭራሽ እኮ ሰው አይሞትም ሰውማ ይችልበታል በሽምግልና ሲጣሉ በሽምግልና ተቀምጠው ይፈታሉ ችግሮቻቸውን ያስተካክላሉ እርቅ በሚል ዛፍ ላይ ቁጭ ብለው ይወያያሉ የህዝብ ግንኙነት ብለው የሀገር ሽማግሌዎችን አወጣጥተው ከወረዳ ወደ ወረዳ ይልካሉ ያለም ጭራሽ አመራር የሚባል ነገር ለሁለት ወራቶች ቢከሉ ጭራሽ እኮ ሰው አይሞትም ሰባት አመት ችግር ነው ያ ሆኖ የተፈጠረ ችግር አድርጋችሁ አትወሰዱ 27 አመት ውስጥ እንዲህ ነበር የተጨቆነን የነበር ነው እኛ እናንተ ሰራዊት ስለሆናችሁ አታቁ ፖለቲካው በጣም ከባድ ነው እንደዚህ ቆም ብለን የምናገርበት እንትን አይደለም እያንዳንዱ ይከታተሉናል የነበረው ይሄ ተቀይሮ ይሄ ቀንበር የተቀመጠብን ቀንበር አሁን ተቀይሮ ግን ደግሞ እዚህ የጁንታ ተላላኪዎች አይ ይሄን የመጣው ለውጥ ለጉሙዝ አይጠቅምም ለበርታ አይጠቅምም በኢንሻንጉል ጉሙዝ ሊጠፋ ነው ብሎ ደግሞ ይሰብካል ውሸት ይሄ ጸጥታ እንዲረጋጋ ማይፈልግ ማት አመራራል ለምንድን ነው ብትሉ እንዳይረጋጋ የሚፈልግበት ምክንያት በጸጥታ ስም የሚወጣው በጀት በሙሉ ለጸጥታ ጉዳይ ስለሚውል ጥቅም አለ ጥቅምን የሚነካበት ሰው ደግሞ ጥቅሙ ከመነካበት ሌላው አፈርዱቤ እንዲበላ የሚፈልግ ማሰዋል ከዚህ ጋር ተያይዞ ደግሞ ባለሙያዎች ተጣብቀን ምንጓዝ ሰዎች አለ ባለሙያዎች ለምሳሌ የ2012 በጀት ሴክተሩን ሳይነካ 2.6 ሚሊዮን ወደ አስተዳደር ቋት ገብቶ አልቋል አዘጋጅተው የሰጡትም ልማት ክፍል ያሉ ሰዎች ናቸው why not ይሄ ቤት ውስጥ ያለው የመንግስት ሰራተኛ ግብርናን በል ጤናን በል ትምህርትን በል በየገጠር ነው የነበረው ሰላም ሲኖር ማለት ተቀላላ ሲያስተምሩ ነው የነበረው አሁን ግን ከ2011 ጀምሮ ቀበሌን ለቆ ወደ ከተማ ነው የገባው እኛን እንዲያጋጭ ያደረግነው አንደኛ ተፈቅደም እንደተፈለው ጁንታ የናሶ ተላላኪ ነው በቤንሻንጉል ተቀላላ ተሰገሰገ ይሄ ችግር እንዲፈጠሩ ያደረገው መንግስት ደግሞ ይሄን ነቅቶ ላይቷል ጁንታው ችግር ፈጣሪ እንደሆነ ይፈተሽ እነማን ናቸው ከዚህ ተቀይረ ይሄዱ ይደፈረሱን ሰላማችን ለማስመለስ ጸጥታ ኃይል ሳይሆን ጸጥታ ኃይል ብቻ ሳይሆን ሁላችን ማህበረሰብ በተለይ በጉምዝ ማህበረሰብ ከቀይም ሆነ ከጉምዝም ነው ከቀዮችም አንድ እንትን የሽፍቶች እንትን የሚከተሉ ሰዎች አሉ እኛ አሁን ሰላም እንፈልጋለን። እያንዳንድ ቀበሌ የኛ ሰዎች ይጉምዘራ ይመጡ ይቀበል አመራሮች መሆነ አጋር ሽማግሌ መሆነ አሁንም ንጹህ ዜጋ ከመሞት በፊት ከጊዜ ቀበሌ ያለ ተሸፈቶ የተደራደሩ ልጆቻችሁ ከዛሪ ጀምሮ ይደውሉና ይመልሱ። ጊዜ አላስተካከለም ካሉ እኔም ራሴ ፈርሜ ኦፕሬሽን ስራ አንሳራ አለቀ። ሰላም እስከምን አመጣ ድረስ ይሄን ከናረገንኮ ናጋም ሰላም አይመጥልን ተወልነ አያት ከማታችን እዚህ ነው ቆየ አብረን እንኖርነ ስንደጋገፍ ስንረዳዳ ስንወራ እንት ስንል ስንደጋገፍ አብረን ኖር ዘጎች እንት ጉምዝ ያለ አማራም ማኖር አይችልም ጉምዝ ያለ ሽናሻም ማኖር አይችልም ጉምዝ ያለ አጋው ማኖር አይችልም ይሄ እናሳ ሸናሸም የልጉምዝ ማኖር አይችልም የጋራ እንጀራችን ነው መጤና ነበር የሚባል ነገር የለም ሁሉም የወረዳው ተወላጅ ሆነ የወረዳው ህዝብ ነው ለሸናሻና ለጉሙዝ የተለየ ነገር እዚህ ተሰጥቶ አማራና ኦሮሞ ሌላው ማይበረዘብ እንዳይኖር የሚያደርግ ነገር ካለ በሕገ መንግስቱም የተደገፈ ነገር ካለ እንነጋገር እንወያይ መፍትሄን ስጥ ይሄ ኮማንድ ፖስት ከተቋቋመ በኋላ የኛ ኃላፊነት ነው አመራሩንም የማጥራት ትክክለኛ ሰዎች ቦታቸው እንዲይዙ ከህዝብም ወደ ስልጣን እንዲመጡ የህዝብ ተሳትፎ እንዲረጋጋት አሁንም በድብቅ ዝም ብለን እገለግባ ያለም አናደርግ ወደፊትም መዋቅሩን መንግስትም እንደዛ ነው ማድረግ ያለው የህዝብ አስተያየት እንዲኖር በከተማ አስተዳደርነት በቀበሌ አስተዳደርነት
በወረዳ ከዛ ባለፈ ሌሎችም አስተያየት ከህዝብ ያገኘን ጥቆማ ያገኘን ነው እንሰራ ይሄ በዚህ ካናደርክ አሁን ትንሽ ሰላም ተፈጥራ ሰው ወደ ቀበለ ከተመለሰ በኋላ የተለመደ አመላቸውን ተመልሶ እንደዛ ችግር ያለባቸው ሰዎች እንዳይፈጽሙ በጋራ ህዝቡ ማገዛለ አላስተማርንም አላወያየንም ለሀገር እንዲሰሩ አላደረግንም የቤተሰብ ፍቅር እንዲኖራቸው አላደረግንም ብዙ ነገር ስላላደረግና ዛሬ ላይ የተወሰነ ባላብት መጥቶ ወይም የተወሰነ ነገር በገንዘብ አታለን በ200 እና በ300 ብር አንድን የሰው ህይወት ክቡር የሆነ የሰው ህይወት ይሄን በእግዚአብሔር አምሳል የተፈጠረውን ህይወት ማጥፋት ማለት በጣም ከባድ ነው ያሳዝነናል ሰው መግደል ከባህልም ከወግም አንጻር ነውር ከሆነ ከሃይማኖት አንጻር ኃጢአት ከሆነ ከህግ አንጻር ወንጀል ነው አይደል ይሄንን የሚረዳ ማህበረሰብ መፈጠር መቻል አለበት ከሽናሻ ተወክሎ ሄደው ስለሽናሻ ብቻ የሚያወራ ከሆነ ከጉምዝ ተወክሎ ሄደው ስለጉምዝ በር ብቻ የሚያወራ ከሆነ እንዴት አርጎ ለውጥ ይመጣል ስለ የሁሉቹም ቁስል የሁሉቹም ችግር ሊያሞ የሚገባ ምሁር ሰው በውይይቱ ላይ ቢቀርብ ኑሮ ለዚህም አንዳረግ አንዳረግም በመተከል ዞን ለሰላም መጣጣት የውስጥና የውጭ ኃይሎች ሚና ከፍተኛውን ድርሻ ይወስዳል ከውስጣዊ ምክንያቶች አንዱ በፖለቲካ አመራር ውስጥ የተፈጠሩ ያመለካከት ችግሮች በዋነኝነት ይጠቀሳሉ በተደረጉ የግምገማ ሂደቶችም ኃላፊነታቸውን በተገቢ ሁኔታ ለመወጣት ብቻም ሳይሆን ከድርጊቱ ጋር ንክኪ ያላቸው አመራሮችን በመለየት ተጠያቂ የማድረግ ስራም ተሰርቷል በዚህም ከክልል ጀምሮ እስከ ወረዳ ባሉ የአስተዳደር መዋቅሮች ውስጥ በድርጊቱ እጃቸው እንዳለበት የተጠረጠሩ የክልሉ ምክትል ርዕሰ መስተዳድር የነበረ ግለሰብና የክልሉ አፈጉባኤ ላይ እርምጃም ተወስዶባቸዋል ከኛ የሚጠበቅብን በፊቱ እንትን ነው በፊቱ ኑሮ እንዲመለስ ህዝብ የማሰምን ስራ መሰረት ነው ወደ ጨካይ ግቡም የታጠቀ ኃይልም በህግም እንዲጠይቅም ጭምር በየቀበሌ የወጣን ወደ መስመር የሚያስመልስ ስራ መሰረት ነው የሚጠበቅብን ለችግሩም መፈጠር የበላይነቱን ሲወስድና ሲያንቀሳቅስ የነበረም በአመራር ደረጃነት ያለው ስለሆነ ከዛ የጸዳ አመራር በመፍጠር የአመራር የአንድ መሪ ባህሪያትንና ዲሲፕሊንን ተከትሎ ለህዝቡ ሰላም መስራት ያስፈልጋልና ይሄን ሰላም ከመስፈራ አንጻር ሁላችንም መስራት አለብን ብዬ አምናለሁ። አለበለዚያ የሚያሳልፉ ሰዎች ለህግ እንዲቀርቡ ከህዝቡ ጋር ሆነን ከቀበሌዎችም ከኮመን ፖስትም ጋር አንድ ለአንድነት ሆኖ ለመስራትም ዝግጁ ነን ለወደፊትም እንሰራለን ብዬ ገምታለሁ። ይሄ ሁሉ ከተስተካከለ ህብረተሰብ ለመተከል ሰላም አሁን ሰላሙ ወደ ነበርበት ለመመለስ ያግዛል። ቤት ሁሉ ተቃጥሏል። ይሄ ሁሉ የተቃጠለ ያለ ያልተቃጠለም አልተሰበሰበ። አብዛኛው አመራር በከፍተኛ ደረጃ ቅጣት የተሰጠበት በከፍተኛ ቅጣት የተቀጣበት ምክንያቱም እነዚህ ከፍተኛ ቅጣት ተሰጣቸው አመራሮች ችግሩን ወደ ውስጥ በቁጭት ይወሰዱ ከዚህ ችግር መውጣት አለበት ብሎ ሲሪየስ ራሳቸውን የገመገሙ አመራሮች ናቸው። ለመማርም ዝግጁ ይሆኑ ህዝብን ይቅርታ ጭምር መጠየቅ አለበት መካስ አለበት ብሎ ራሳቸውን ሂስ ያደረጉ አመራሮች ለመማር ዝግጁ መሆናቸውን ያረጋገጥንበት ሁኔታ ስላለ እነዚህ አመራሮች በከፍተኛ ደረጃ በቅጣት እንዲታለፉ ነው የተደረገው። አንድ አመራር ግን ሙሉ በሙሉ ካላፈነት እንዲነሳ እና የብልጽግና ፓርቲ ማይከላ ኮሚቴ አባል ነው ከማይከላ ኮሚቴነትም እንዲታገድ ነው የተደረገው። አንዱ በፖለቲካ መስክ ከመንሰራቸው ስራዎች ውስጥ አንዱ ነው መዋቅሩን ማስተካከል። ስልጣና ወደ 177 የሚሆኑ አመራሮች ወስቷል። ከዚህ ውስጥ 80% አዳዲስ አመራሮች ናቸው አዳዲስ ኃይሎች ናቸው። አዳዲስ ኃይሎች ችግሩን እንዲፈቱ ታስቦ ነው ይሄን ስራ እየተሰራ ያለው። ዋናው የስልጣናው ሪስ አሁን ከገጠመን ችግር እንዴት መውጣት እንችላለን ይሄን ቀውስ እንዴት ማስተካከል እንችላለን የተፈናቀሉ ዜጎችን እንዴት ወደ ቦታቸው መመለስ እንችላለን በህዝብ ውስጥ በተደራጁ ሽፍቶች የተፈጸመው ጥቃትና ያስከተለውን ቁስል እንዴት ይሄን ማከም እንችላለን ለዚህ በውስጣችን ያለው የአስተሳሰብ ጥራት የህዝባዊ አመለካከት ምን ይመስላል ህዝባዊ አመለካከት ካልተያዘ ማንም ይሄን ሊፈታ አይችልም። እዚህ ቀደም የነበረው የአመራር ስብጥር በዞኑ የሚኖሩ ብሔር ብሔረሰቦችን ታሳቢ ያላደረገ ከመሆኑ ባሻገር በዞኑ የጸጥታ ችግሩ እንዲባባስና የተወሰነ አካልን ተጎጂ ሲያደርግ መቆየቱን ተጠቁመዋል። ይህን ሁኔታ የገመገመው ግብረ ኃይሉ
በዞኑ የሚኖሩ ብሔር ብሔረሰቦችን ስብጥር መሰረት ያደረገ አዲስ ያመራር ሽግሽግ አድርጓል። ፈተና ውስጥ ያስገባው ይሄንን ዞን አንዱ ማዳላት ነው። ፊታይቶ ማዳላት የመሪ ባህሪ አይደለም። ፊታይቶ ማዳላት ከአንድ ኢትዮጵያዊ የሚጠበቅ ስነ ምግባር አይደለም። እንኳን አይደለም የሀገራችንን ህዝብ የራሳችንን ውጭ ሀገር ሄደን እኮ ለህግና ለስርዓት ተገዝተን